የአዲስ አበባ ፖሊስ የከተማችንን ሰላም እና ደህንነት በማረጋጋት ዜጎች በሰላም ወጥተው በሰላም እንዲገቡ ህብረተሰቡ ማዕከል ያደረጉ ልዩ ልዩ ተግባራትን እያከናወነ ይገኛል። ከተሰጠው ተልዕኮ ባሻገር ተቋሙ ማህበራዊ ኃላፊነቱን በመወጣት ረገድ በየጊዜው የተለያዩ ተግባራትን እያከናወነ የሚገኝ ተቋም ነው። ተመልካም መንፈሱ ከፋት ከኝነት የተመደረሱ ተፋፋት ቢቀር በተንኮል በሃሜ ሁሉም ቢደጋገብ እውነተኛ ስሜት። የአዲስ አበባ ፖሊስ ከሚያከናውናቸው ማህበራዊ ኃላፊነቶች መካከል ድጋፍ ለሚሹ ግለሰቦች የፈረሱ ቤቶችን የማደስ ተግባር አንዱ ነው። በአራዳ ክፍለ ከተማ ወረዳ 5 የሚገኙ ድጋፍ ለሚያስፈልጋቸው 4 ግለሰቦች መኖሪያ ቤት በማደስ እንዲሁም ለአከባቢው ነዋሪዎች ደግሞ በጋራ የሚገለገሉበት መጸዳጃ ቤት በመስራት የአዲስ አበባ ፖሊስ ከፍተኛ አመራሮችና አባላት የአራዳ ክፍለ ከተማ ዋና ስራ አስፈጻሚ እንዲሁም የወረዳ 5 አመራርና አባላት በተገኙበት የታደሱት ቤቶች ለእድሳቱ ተጠቃሚዎች ታህሳስ 28 ቀን 2015 ዓ.ም ተመረተ ተላልፎ ተሰጥቷል። በርክክብ ስነ ስርዓቱ ላይ የተገኙት የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው መንግስትና የአዲስ አበባ ከተማ አስተዳደር ድጋፍ ለሚያስፈልጋቸው የህብረተሰብ ክፍሎች ማህበራዊ ችግሮቻቸውን በመለየት ልዩ ልዩ ድጋፍ እያደረገ መሆኑን ገልጸው የአዲስ አበባ ፖሊስ ከተሰጠው ተልዕኮ ባሻገር ማህበራዊ ኃላፊነቱን ለመወጣት እያደረገ ያለውን ተሳትፎ አጠናክሮ እንደሚቀጥል ገልጸዋል። የአዲስ አበባ ፖሊስ ኮሚሽን በግልጽ የተሰጠው ተልዕኮ ወንጀል መከላከል፣ ወንጀል ተፈጽሞ ሲገኝ በምርመራ በማጣራት ለህግ በማቅረብ ተጠያቂ ማድረግ፣ ይህ ሲባል እንግዲህ ሰላምና ጸጥታ የማረጋገጥ ዋነኛው ተልዕኳችን ነው። ከዚህ ጎን ለጎን ህዝብ ስናገለግል ህዝቡም ከኛ የኛው አካል ስለሆነ እንደ ሀገር የተጀመረውን የበጎ ፈቃድ ስራም ፖሊስም የህዝብ ልጅ ከመሆኑ ጋር ከህዝብ የወጣ ለህዝብ የሚያገለግል ለህዝብ የሚሰራ ለህዝብ የሚሞት አካል በመሆኑ በዚህ ደረጃ በክፍለ ከተማው ያሉ ቤታቸው በዚህ ሁኔታ ውስጥ የተጎሳቀሉ ቤቶች ውስጥ የሚኖሩ ወገኖቻችን ለመርዳት በመወሰን ሰርተን ለማስረከብ ቃል በገባነው መሰረት ስለፈጸምን በዚህ ሂደት ውስጥ የተሳተፋችሁ ያስተባበራችሁ ሁላችሁንም ማመስገን ፈልጋለሁ። ይሄ ተግባር የአንድ ጊዜ ተግባር ብቻ አይደለም። በቀጣይነትም ህዝቡ ከኛ የሚሰጠው መደበኛ አገልግሎታችን ሳይቋረጥ የበጎ ፍቃድ ስራችን ተጠናክሮ እንደሚቀጥል በኮሚሽንና በራሴ ስም እየገለጽኩ የቤት የታደሰላችሁ ጎረቤቶችና አካባቢው ነዋሪዎች እንኳን ደስ አላችሁ ላለሁ አመሰግናለሁ። የአዲስ አበባ ፖሊስ አመራርና አባላት ከሚያገኙት ወራዊ ደሞዝ ላይ የህብረተሰቡን ችግር እንደራሳቸው ጉዳይ በማየት በእለቱ በገቡት ቃል መሰረት ላከናወኑት ተግባር የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ ሞላ ንጉስ ምስጋናቸውን አቅርበዋል። ፖሊስ አመራሮቻችንና አባሎቻችን የወጡት ከህዝቡ ነው። ከህዝቡ ወጥተው እየሰሩ ያሉት ስለተረፋቸው አይደለም። ብዙዎቹ የፖሊስ አባላት እየኖሩ ያሉት ቤት ተከራይተው ከሚያገኙት ደሞዝ በላይ የሆነ ኪራይ እየከፈሉ በጣም በችግር ውስጥ እየኖሩ ያሉ የፖሊስ አባላቶቻችንና አመራሮቻችን ናቸው ያሉት። እምንኖረውም ለህዝቡ ነው። እየሰራን ያለነውም ቤትም ቀን ለህዝቡ ነው። በዚህ ብቻ ሳንቆም የተበሳቁሉና የደከሙ ቤቶች መጠገን አለብን ብለው በራሳቸው ተነሳሽነት ወስነው ይህን አድርገዋል። ስለዚህ በቃላቸው ስለተገኙ በእናንተ በተጠቃሚዎች ስምና በክፍለ ከተማ ኗሪና አመራር ስም ከልብ አመሰግናለሁ። በአራዳ ክፍለ ከተማ ወረዳ 5 ገዳም ሰፈር ተብሎ በሚጠራው አካባቢ የቤት እድሳት የተደረገላቸው 4 ግለሰቦች ከቤቱ እድሳት ቀድሞ የነበረ የኑሮ ህይወታቸው ምን እንደሚመስል ከአዲስ ፖሊስ ጋር በነበራቸው ቆይታ እንዲህ ሲሉ ይናገራሉ። አሁን ከዚህ በፊት የነበረ የሞተ ኑሮና የሞተ ህይወት ነው ይዤ የሚጓዝ የነበርኩ። አሁን ግን ፀሐይ የበረቀችልኝ ነው የሚመስለኝ። እንደኔ ከሆነ በጣም ብዙ ስቃይ ያሳልፍ ያለው ለ24 ዓመት ነው በጣም በችግር ውስጥ ያሳለፍኩኝ።
ግን ዛሬ ደግሞ ያው ያን ሁሉ ችግር የሚያስረሳ ነገር እናንተ ሰርታችሁ ቤተሰታችሁናል በጣም ደስ ብሎኛል ዛሬ ለኔ ዛሬ እንደገና የተወለድኩበት ቀን ነው በጣም ደስ ብሎኛል ከላይ ዝናብ ከታች ጎርፍ ነበር ይሄድብኝ ነበር ማለት ነው እና ከላይ ጣራው በጣም ምንም የለውም ነበር ቆይ የጣራው ብቻ ሳይሆን እንጨት ስለሌለው ጣራው ላስቲክ ራሱ አይቀበልም ነበር ማለት ነው እና ያንን በግርግዳውን በሙሉ አፈረሰው በሚፈርስ ሰዓት ኤሌክትሪክ ያሉ ያዛሉ ጎርፍም ያው ይሄዳል ጥላም ዘርግተን የተቀመጥንበት ጊዜ አለ ያው በአጠቃላይ አንተኛም ክረምት ክረምት የቤቱን እድሳት ለማስጀመር በመጀመሪያው ቀን የአዲስ አበባ ፖሊስ ከፍተኛ አመራሮች በስፍራው ተገኝተው የቤት እድሳቱን ባስጀመሩበት ዕለት ቤታቸው የሚታደስላቸው ግለሰቦች የተሰማቸውን ደስታ እንዲህ በማለት ገልጸዋል። እኔ በጣም በከባድ ሁኔታ ውስጥ ነበር የምኖረው። በጣም ብዙ ስቃይ ነው ያለፍኩት። ግን ያው እግዚአብሔር ሲፈቅድ ነው ሁሉ ነገር የሚሆነውና ዛሬ እናንተ በመምጣታችሁ እጅግ በጣም ደስ ብሎኛል። በጣም ከባድ ህይወት ነበርም ማሳለፈው። አሁን እንኳን ቤቱ ፍሳሽ በጣም ነው የሚያፈስ ግርግዳው ደግሞ እንዲሁን ሳናስበው በተኛንበት ወደቀ። ያንኑ ጭቃ አንስቼ ራሱ አንስቼ ደጥፌ ማዳበሪያ ደብስኩት። ከላይ የሚዘንቡን ዝናብ ያው ባል እየሞላው ማታም ቢውል ለሊትም ቢውል እየተነሳው ደፋለሁ። ቤቶቹ ከመታደሳቸው በፊት ክረምት ግርግዳቸው በእርጥበት ምክንያት የሚፈረፈር ጣራቸው ከላይ የሚወርደውን ዝናብ የማይከላከልና ጎርፍ ወደ ቤታቸው እየገባ የክረምት ወቅት መምጫ የሚያሳቅቃቸው ድጋፍ የሚያስፈልጋቸውና ችግራቸው በአዲስ አበባ ፖሊስ መፍትሄ ያገኘላቸው የቤት እድሳቱ ተጠቃሚዎች በክረምት ወቅት ያሳልፉት የነበረውን መከራ እንዲህ በማለት ያስታውሱታል። ክረምት ሲመጣ ለኛ ምጥ ነበር ማለት በቃ ለገና ደመና ሲመጣ ካውን ካውን ዝናቡ ዘነበ ለሊት ላይ እንቅልፍ ተኝቻል አቅም ነኝ በቃ ዝናቡ ይወርዳል መዘፍዘፊያ ይዘን ለሊትም ይሁን ቀንም ይሁን የትም ቦታ መውጣት አንችልም ምክንያቱም ዝናቡን ከመጣ ስለሚያጥለቀልቀው ቤቱ የግዴታ በየቦታው ቃርገን ዝናቡን ሲዘን ብያወጣን እንደፋለን እና ለኛ በጣም ብዙ የምጥ አመት ነበር ለኔ በተለይ ማድ ቤቱ ውስጥ ነበር የነበረው ቤቱ ጭስ አለ አመድ አለ በዓል ሲሆን እኔ ደስተኛ አይደለሁም ዛሬ ግን በጣም በሚገርም ሁኔታ ከዛ ውስጥ ሁሉ ወጥተን ማድ ቤቱ ለብቻው ተሰርቷል ቤታችን በሚገርም ሁኔታ ተሰርቷል በቃ በጣም ደስተኛ ነኝ ያ ያለፍኩበትን ሁሉ እንድረሳ አድርጎኛል እጅግ በጣም ደስተኛ ነኝ ዛሬ ከዚህ በፊት ይሄ ቤት ከመሰራቱ በፊት ሙሉ ጣሪያው ወንፊት ነውና ምንም ያፈስ በጣም ያፈስ ነበርና ለሊት መተኛት አንችልም ማታ ማጥናት አይቻለም በተለይ በክረም በጣም እንቸገር ነበር በመሬትም ጎርፍ እየገባ እሱ ስጠልቅ ነበር እንደውም ለማጥናት በጣም ለኔ በጣም ከባድ ነበር አሁን ጊዜው ማለት ነው ዝናብ ሲመጣ ያው ጎርፉ በጣም አይለኛ ነው ከላይ የሚወርደው ከታችም ደግሞ ጎርፍ ይገባል አንዱ ጎርፉን ይጠልቃል አንድ ደግሞ ላስቲክ እንጀራ ላስቲክ በየቃችን ላይ እናደርግ ነበር እና ያው እግዚአብሔር አንድ ቀን ያደርግልናል ብለን ነው ያሰብን እንጂ እንደዚህ እዚህ ደረጃ እንደርሳለን ብለን አላሰብንም አቅምም የለንም ላስቲክም እንኳን ሙሉ ላስቲክ የማልበስ አቅምም አልነበረንም ለብዙ አመታት መከራና እንግልት የተፈራረቀባቸው እኚህ የቤት እድሳት ተጠቃሚዎች በእለቱ በዚህ አግባብ ቤታቸው ታድሶ ማየታቸው ወደር የለሽ ደስታ እንደፈጠረባቸው ይናገራሉ። በጣም ደስተኛ ነኝ። ደስታዬን ለመግለጽ አቅም አጥቼ ነው እንጂ ቢኖረኝ ደስ ይለኛል። ግን ብቻ በጣም ደስ ብሎናል። ሁላችንም በጋራ ደስ ብሎናል። ፖሊስ ኮሚሽን በጣም ታላቅ የሆነ ስራ ነው የሰራልን። አገርን ከማስከበር ድንበርን ከመጠበቅ አልፎ ደግሞ የኛን የችግር ያለብን ሰዎች ወርዶ ወደ ታች በብርድ እዚህ እየመጡ እየቆሙ እያሰሩ እቃ እየተሸከሙ እያወረዱ ትልቅ ስራ ነው የሰሩት እና ለነሱ በጣም ላቅ ያለ ምስጋና አለኝ። እግዚአብሔር ይስጥልን፣ እናመሰግናለን። ኑሩልን፣ አገራችንን ሰላም ያርግልን። በጣም ደስ ብሎናል። በቃላት መግለጽ አልችልም። በእውነት በጣም ነው ደስ ያለኝ። ለትምህርቴም በጣም ለኔ በተለይ ለወንድሜም አለ እናቴ ማለት ግን በጣም ብዙ ችግሮች አይተናል። ግን አሁን ለኔ በተለይ ለትምህርቴም በጣም ነው የሚያገዘኝ ብዬ ነው የማስበው። ዝናብ ሲመጣ ዝናብ ይላል ቸገርምና በጣም ከልቤ ነው ደስ ያለኝ። በጣም አመሰግናለሁ ሁላችሁንም። የአዲስ አበባ ፖሊስ ኮሚሽን አባላት ሁላችሁንም በጣም እናመሰግናለን። እኔ የተወለድኩበት ቀን ልደት የኔ መሰለኝ በጣም ደስ ብሎኛል ከምልህ በላይ ማለት ነው።
እኔ እንደዚህ አይነት ቤት እንኖር በቃ በህይወት ይያሉ እዚህ ቤት አይኖራለሁ ብያስ ቢማልክ መቼም ማለት ግን ዛሬ ይልኖር ነው ማለት እንደዚህ እንሆናለን ብለን ሳናስብ ህይወታችንን ታሪካችንን በመድር ላይ ለቀየሩልን ለአዲስ አበባ ፖሊስ ኮሚሽን አይዟችሁ ይያሉ ከጎናችን አንዲሁም እስከሚጨርሱት ማለት ነው ዛሬ እንደዚህ አይነት ቤት ላይ እንድንኖርና ህይወታችንን እንድቀየርልን እንዲሁም ህልማችንን እውን ላደረገልን ክብር ምስጋና አቀርባለሁ የአዲስ አበባ ፖሊስ ከተሰጠው ተልዕኮ ባሻገር ማህበራዊ ኃላፊነቱን በመወጣት ረገድ እያሳየ ያለው ቁርጠኝነት ተጠናክሮ መቀጠል እንዳለበትም ህብረተሰቡ ይናገራል የአዲስ አበባ ፖሊስ ኮሚሽን በአብዛኞቻችን አንድና አንድ ላይ ያተኮረ ነው የሚመስል በብዙዎቻችን ጸጥታና ሰላሙ ላይና ቅሚያና ዘርፊያው ላይ ያተኮረ ነው የሚመስለው ነገር ግን የበጎ አድራጎት ማህበር ላይ መንቀሳቀሱ ለአብዛኞቻችን አዲስ ነው ይሄን በማየቴ ደግሞ በጣም የሚገርም ነው የሚሆነው ይሄ አጠቃላይ እንደሚታየው በአዲስ አበባ ፖሊስ ኮሚሽን አማካኝነት የተሰራ ነው የበጎ አድራጎት ስራ ላይ መሳተፉ በጣም ይበል የሚያስብልና ይቀጥል የሚያስብል ነው ይሄንን እየሰራ መሆኑ ህብረተሰቡን በዚህ አጋጣሚ ማወቅ ያለበት ከጸጥታና ከሰላሙ ባሻገር የልማት ስራዎች ላይ የተንቀሳቀሰው የአዲስ አበባ ፖሊስ ሊመሰገንና ይበል የሚያስብልና በዚህ እንዲቀጥል የሚያደርግበት ስራ ነውና በእርግጠኝነት ዛሬ ከእናንተ ጋር እኛም እጅና ጓንት ሆነን አስተዳደሩን በጋራ አድርገን የልማት ስራዎችን የመልካም አስተዳደር ስራዎችን የጸጥታ ስራዎችን አብረን እንደምንሰራ በዚህ አጋጣሚ እኛም ቃል እንገባለን እንደማህበራችን ያው ፖሊስ ኮሚሽን እንደሚታወቀው ዋና ስራው የጸጥታን ማስከበር ወንጀልን መከላከል ወንጀሎች እንዳይከሰቱ ማድረግ ነው ነገር ግን እንደዚህ አይነት በጎ ተግባራት ላይ መሳተፉ በጣም ለሌሎችም ተቋማት እንደዚህ አይነት ላሉ የመንግስት ተቋማት አራያ የሚሆን ነውና ይሄ በጣም ይበል የሚያሳይ ነው የአዲስ አበባ ፖሊስ በየጊዜው እንደ አስፈላጊነቱ ማህበራዊ ኃላፊነቱን በመወጣት ረገድ ያደረገ ካለው እንቅስቃሴ የቤት እድሳት አንዱ ተግባር መሆኑን የሚናገሩት የአዲስ አበባ ፖሊስ የሎጂስቲክስ ዳይሬክቶሬት ዳይሬክተር ምክትል ኮሚሽነር ሽመልስ ሽፈራው ተቋሙ በተለያዩ ጊዜያት የተለያዩ ማህበራዊ ኃላፊነቱን ለመወጣት ሰፊ ስራዎችን እየሰራ መሆኑን ይናገራሉ። አዲስ አበባ ፖሊስ አባላትና አመራር በተቻለ መጠን ባለው አቅም ከማህበረሰቡ ጋር ወንጀሉን ከመከላከል ባሻገር የህብረተሰቡ ችግር የኔ ችግር ነው በሚል ባለው አቅምና ባለው ገንዘብ መጠን በተለያየ ጊዜ የተለያዩ ድጋፎችን እያደረገ ነው የሚገኘው። ዛሬ ብቻ አይደለም ከዚህ በፊትም እንደምታወቀው በሰሜኑ ጦርነት ምክንያት ከተለያየ ቦታ የተፈናቀሉ ማህበረሰብን ለመርዳት መላው አባልና አመራር ተነጋግሮ በፍቃደኝነት ከደሞ ከወርደሞዙ ቀንሶ ከፍተኛ ድጋፍ በሚባል በእኛ አቅም ለእያንዳንዱ ዜጎቻችን ችግር ለደረሰባቸው ችግሩን ይፈታል ባይባልም እንኳን ከጎናችሁ አለን ለማለት በአማራ ክልል በአፋር እንዲሁም ሌሎች አካባቢ በተፈጠሩ ችግሮች እና ለተፈናቀሉ ወገኖቻችን በገንዘብም በአይነትም ድጋፍ ስናደርግ ነው የቆየ ነው። እንዲሁም ለጀግና መከላከያ ሰራዊታችንም ባለን የገንዘብ አቅምም ካለን ወራይ ደሞዛችን የወደሞዛችንን ለኃይላችንን ማጠናከር ያስፈልጋል በሚል ወስነን ድጋፍ ስናደርግ ነበር። የቤት እድሳቱ ተጀምሮ እስኪጠናቀቅ ድረስ የወጣበትን ጠቅላላ ወጪና ለቤቱ ባለቤቶች በቤት ውስጥ ያስፈልጋሉ የሚባሉ የቤት ቁሶችን ጨምሮ የተደረጉት ወጪዎችና ለቤቱ የተሟሉ ነገሮችን በማቅረብ ረገድ የተከናወኑት ተግባራትን አስመልክቶ ምክትል ኮሚሽነር ሽመልስ ሽፈራው እንዲህ ብለዋል። ዛሬ ባደረግነው የአቅመ ደካሞች ቤት ገንብቶ የማስረከቡ ጉዳይ በነበራቸው መሬት በነበራቸው ቦታው ላይ የተሻለ እንዲሆን ከ3.2 ሚሊዮን ብር በላይ ወጪ በማድረግ ይህንን ሰርተን ዛሬ አይታችኋል። በተጨማሪም ባዶ ቤት ብቻ እንዳይሆን እነኚህ ሰዎች ከእንግዲህ በኋላ ወደ ተሻለ እንዲያስቡ መነሻ ሊሆን የሚችል የሚቀመጡበት ሶፋ የሚ ልጆቻቸው
ቴሌቪዥን እንዲያው ባለናቂም ይሄንን ነገር ለማድረግ ሞክረናል። ሰዎችም እንደምታዩት ተስፋ ያደረጉ እንደሆነ ተስፋቸው ማለምለም የጀመረ መሆኑን ሲናገሩ ነው የነበረው። አምሳሎሚ ለአንድ ሰው ሸክም ለ50 ሰው ጌጥ ነው እንደሚባለው እርስ በርሳችን በመረዳዳትና በመደጋገፍ መልካምነታችንን እናሳያል። የዛሬውን ፕሮግራማችንን በቀጣዮች መልእክት ቋጨን። ሁሉም ሰው በአቅሙ ቢረዳና ሁሉም ሰው በአቅሙ ረድቶ ሰዎችን ደስተኛ አድርጎ ከችግራቸው ቢያላቅ ደስ ይለኛል። በጣም ነው ማመሰግነው አሁን ለተደረገልኝም። ሁላችንም በጣም ደስ ብሎናል። በጣም እናመሰግናለን። የበጎ ስራ ከምንም በላይ የህሊና ስራ ነው። የበጎ ስራ ማለት ከህሊና ባሻገር የሚሰጥ እርካታ አለ። ስለዚህ ከዛ አንፃር ሁሉም ተቋማት በዚህ ደረጃ የመንግስትም የመንግስታዊ ያልሆኑም ኤንጂኦዎችም በእንደዚህ አይነት ተግባራት ቢሰማሩ ዳዳት ቢኖ ሁሉም ቢተባበር